ከአንድ ቦታ የእግዚአብሔር ቃል አነባለሁ። ግዛሬ ከምንም በላይ ደስ ብሎኛል። ሰላም ይሆናል። አሜን። ኢየሱስ ጌታ ነው። አንድ አንዴ እዚህ ጉባኤ ገና ሲንገባ ልክ እንደገባን ጌታ የጌታ መንፈስ ነፃ መውጣት ያለባቸው ሰዎች አሉ፣ ነፃ ይወጡ ይላል። አንድ አንዴ ልክ እንደገባው ማለት ነው። ይሄንን ቃል ስበክለኛል። አንድ አንዴ ልክ እንደገባው ማለት ነው። ትንቢት ተናገር ይላል። አንድ አንተ ደግሞ ልክ እንደገባው ማለት ነው። የሚመረጡ ሰዎች አሉ፣ ትመርጣለህ ብሎ ያሳየኛል። ኢየሱስ ጌታ ነው። ዛሬ ሁለት ጉዳይ ተብያለሁ። ትንቢት ተናገር ተብያለሁ። በማላይ ቃል አውጣ። አሜን። እስቲ አንዴ እንዲህ ያዥ ቆይ። ቅድሚያ ዛሬ ቀን ስንት ነበረ? ራስ እያዘውዛ ቀን ስንት ነው? ሳትሽ እስቲ ወይ ሳትሽ ወይ ሞባይልን ቼክ አድርግ። ሳቱን አይተሻ? ይህን ቀን ይህን ወር ይህን ዓመተ ምሕረትና ይህን ሰዓት ያዘለኝ። ሃሌሉያ። እንዲህ ይሆናል። መናገር ከጀመርኩ ከሶስት ሰከንድ በኋላ የብዙዎቻችሁ ህይወት ማለት ነው 360 ዲግሪ ይቀየራል። ከዓመት በኋላ አይደለም፣ ከወራት በኋላ አይደለም፣ ከነገ በኋላ አይደለም። አሁን መናገር በጀመርኩ በሶስት ሰከንድ ውስጥ መለኮታዊ ጉብኝት ወደ ቤትሽ ይገባል። መለኮታዊ ፈውስ ወደ ቤታችሁ ይገባል። ፈውስ ብዬ ማወራው ለአንዳንድ ሰው ትዳር ይፈወሳል፣ ፋይናንስ ይፈወሳል፣ ልጆች ይፈወሳሉ። አሜን። አንዴ እጅ እንዲያርግስ ወደ እኔ ሁላችሁ እንዲያርግስ፣ ሴትም ወንድም እንደ ነገረኛ ሴት እንዲያርግስ። እዛ እንደምትኝ አንዳንድ ሰው እዚህ ነዚህ እዛና እዚህ ይለያል። እዛ ልክ እንደምትኝ እንዲያርግስ ወደ እኔ ወደ እኔ። ዝም ብለህ እንዲያታደግ በቁም ነገር እስቲ አሜን። ምን ማለትሽ ነው? እግዚአብሔር ያልተናገረ ነገር በእኔ ላይ እንዳትናገር፣ በጉባኤ እንዳትናገር። እግዚአብሔር ተናግሮ ከሆነ ብቻ ማለትሽ ነው። እንዲያርግስ አሁን እዚህ ውስጥ ፓስተሮች አላችሁ፣ ነቢያቶች አላችሁ፣ ዘማሪዎች አላችሁ፣ የተቀባችሁ አላችሁ፣ ጌታ የምታውቁ ጌታ የማታውቁ፣ የኢትዮጵያ፣ የኤርትራ፣ ከአሜሪካ፣ ከካናዳ፣ ከዩኬ፣ ከተለያዩ ዓለማት የመጣ ሰዎች እዚህ ቦታ አላችሁና የእግዚአብሔር መንፈስ ከአንተ ጋር እንዳለ እኔ አምናለሁ። አንተ አታምንም? እጅ እንዲያርግስ ወደኔ በቁም ነገር ማለት ነው። ምን ማለት ነው? አንድ ሀዳራ ቀጥሎ ደግሞ ያው ዝም ብለህ አውራና ማለትሽ ነው። እንዲያርግስ ስለ እውነት ዝም ብዬ ያወራው አይደለም። እግዚአብሔር ታሪክን ይቀይራል። ክብራችሁ ይመለሳል። ቤታችሁ ይፈወሳል። መንገዲ ያማረ ይሆናል። እዛ ቦታ ላይ ከዚህ በኋላ አንተ አትገኝም። የከተማ ለውጥ ይሆናል። የአድራሻ ለውጥ ይሆናል። የጸጋ ለውጥ ይሆናል። መውጣት ይሆንላቸዋል። ፈጽሞ አትያዞን። እስቲ አልያዝ መሳንድ እንዲያርግ አልያዝ መሳንድ ሃሌሉያ። ባላችሁ ቦታ ሆናችሁ ይህንን ቃል እየሰማችሁ እርግጠኛ ሆኜ እናገራለሁ፣ ከነገ ሰኞ ጀምሮ ፋይናንስ ይፈወሳል። አሜን። ባላችሁ ቦታ የግድ እዚህ ብቻ አይደለም፣ እዛ ባለ እዛ ቦታ እዛም ላንችም ላንተም ይሆንላችኋል። አንድ ቃል አነባለሁ። የጽዮን ልጅ ሆይ እስቲ አሜን። እገርሞኛል። እንግዲህ በብዙ ምልክት አንዴ እንዲህ ብላችኋል፣ አንዴ እንዲህ ብላችኋል፣ እንዲህ ብላችኋል። አሁን እግዚአብሔር የምናገር ይናገራለሁ። ከምን ጊዜም በላይ ማለት ነው እንደ ባገለገልኩ በዚህ በሶስት ዓመት ተኩል ውስጥ ማለት ነው ከየትኛው ቀን በላይ ማለት ነው እነ አብሬጅ ወይ ደግሞ እነ ሬሽዮ ሳየው ማለት ነው በዛሬ ቀን ሊሆን ያለው ፈውስ ይለያል። አመቴማ 500 ሺህ ሰው፣ 600 ሺህ ሰው፣ 700 ሺህ ሰው፣ 800 ሺህ ሰው አገልግዬ አውቃለሁና አንድ ሰውም አገልግዬ አውቃለሁ። ሁልጊዜ የኔ ነገር ታውቃላችሁ፣ ጉባኤ በዛ ጉባኤ አነሰ፣ በብዙ ሺህ መጣ አንድ ሰው መጣ። እኔ የምፈልገው ክብር ብቻ ነው። አሁን ዛሬ ጉባኤ ማለት ነው 5-6 ሺህ ሊሆን ይችላል፣ ግን እኔ አሁን የምታይ ክብር ይታየኛል፣ ኃይል ይታየኛል። እስቲ አሜን። እንደዚህ አይቼ እዛ ጋር ሳየው በዛ እንደዚህ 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 ባየው ብዙ ሰው አለ። በዚህም ያለው ሰው ራሱ በእኔ አቅም ዛሬ የሚያልቅ አይመስለኝም። ደግሞ የባሰ በዚህ ጉባኤ አለ። የገረመኝ ልንገራችሁ፣
ሲፈልግ ማለት ነው የአዲስ አበባ ከተማ ህዝብ ሁሉ ይምጣ እንጂ ዛሬ ቀኔ ነው። ዛሬ ቀነሽ ነው። እሺ ጂን ያርገና ዛሬ ቀኔ ነው። እሺ ዛሬ ጊዜ ነው። እሺ ይሄ ሳምንት የኔ ሳምንት ነው። እሺ ሃሌሉያ። ቢገባችሁም ባይገባችሁም እኔ ከጌታ ሰምቻለሁ። ይሄ ወር ያንተ ወር ይሆናል። ይሄ አመት ያንተ አመት ይሆናል። ሃሌሉያ። እስራኤልን ከግብጽ እንዳወጣ ማለት ነው። ሁሌ አይደለም አንድ ነው ያወጣው ከጉድ። ዛሬ አንዳንድ ሰዎች ለዘላለም ማለት ነው አንተም ያንተ ጄኔሬሽን ላትያዙ ታመልጫለሽ። ይኸው በጌታ ፊት እናገራለሁ። በዚህ በኩል የሆነ የሚያመልጡ ሰዎች ነው ማየው። የእግዚአብሔር መንፈስ እንዲህ ለኛ አስመልጣለሁ፣ አስመልጥሻለሁ። እስቲ አሜን። እስፔሻሊ ያውላችሁ እስቲ እዚህ ያለ ሰዎች አንድ ቁሙ። እስቲ እናንተ ብቻ ቁሙ። እስቲ አንድ በእግሮቻችሁ ሃሌሉያ እጃችሁ ከፍ አድርጉ። ሳንድ አንድ ቃል አውጣላችሁ። የሰራዊት ጌታ እግዚአብሔር ያስመልጣችኋል። የሰራዊት ጌታ እግዚአብሔር ያስመልጣችኋል። የሰራዊት ጌታ እግዚአብሔር ያስመልጣችኋል። እስቲ ዘላችሁ አመለጥኩ ብሉ። ሳንድ ወጥመድ ተሰበረ፣ እናንተም ታመልጣላችሁ። ታርጋችሁ ይቀየራል፣ ኃይላችሁ ይታደሳል፣ የእግዚአብሔርን ያገኛችኋል። እስቲ በዚህ ያጣችሁ አንድ ቁሙ። እስቲ በዚህ መደዳ አዎ ቶሎ ብትቆም ይሻላል። ነገር ያለው በዚህ መጣ። አዎ ከኋላም ከፊት ቆም። ውስጥ አንድ ቃል አውጣላችሁ። በፊት የተከፈተ በር ሰጥቻለሁ፣ ማንም ልዘጋው አይችልም። በፊት የተከፈተ በር ሰጥቻለሁ፣ ማንም ልዘጋው አይችልም። እደግማለሁ ሶስተኛ ጊዜ። በፊት የተከፈተ በር ሰጥቻለሁ፣ ማንም አይዘጋህም። ይሄ ሆነልህ። አንድ እዚህ ያላችሁ ሰዎች ቁሙ። እስቲ እጅ ከፍ አድርጉ። አንድ በምትፈራቸው ሰዎች እጅ አሳልፈህ አልሰጥህም። በምትፈራቸው ሰዎች እጅ አሳልፈህ አልሰጥህም። አሜን። ውርደትን ክሳራን ማንም አያየም። እኔ እግዚአብሔር እቀድማለሁ። በቅርብ ጊዜ ውስጥ ያንተ ጉዳይ ትጀምራለህ። በኢየሱስም ሆነልሽ። አሜን። እስቲ አንድ ላይ ጉባኤ ሁሉ ይቆማል። እስቲ አንድ ቁሙ ሁላችሁ። ሁላችሁ ቆማችኋል። እስቲ አንድ ሁለት እጆቻችሁ ከፍ አድርጉ። እስቲ ወደ ላይ እስቲ ሁለት እጆቻችሁ ወደ ላይ ከፍ አድርጉ። እስቲ ለሰው የማይቻል እግዚአብሔር ይቻላል። ሁለት እጆቻችሁ ከፍ ነው የምታደርጉ። ያውላችሁ ሁለት ስንኝ ነው ማነባ። እስከዛ ማነሶ እጅ እንዳያወርድ። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽንም ናስ ያደርጋለሁና ተነሽ እንጂ ብዙ አሕዛብን ታደቅያለሽ፣ ትርፋቸውን ለእግዚአብሔር ሀብታቸውም ለምድር ሁሉ ጌታ ትቀድሻለሽ። ይደግማለሁ። የጽዮን ልጅ ሆይ ቀንድሽን ብረት ጥፍርሽም ናስ ያደርጋለሁና ተነሽ እንጂ ብዙ አሕዛብን ታደቅያለሽና ትርፋቸውን ለእግዚአብሔር ሀብታቸውን ለምድር ሁሉ አሜን ትርፋቸውን ለእግዚአብሔር ሀብታቸውን ለምድር ሁሉ ጌታ ትቀጃለሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና አሁን ተነሽን አብሪ። በአሕዛቦች ዘንድ ድቅድቅ ጨለማ ይሆናል፣ በአንቺ ላይ ግን እኔ እነሳለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉን። እነሆ ይሰበሰባሉ፣ ከአንቺ የተነሳ ግን ይበተናሉ። እኔ ከአንቺ ጋር ይሆናለሁ። ሁለት እጅን አወዛወስ ሄደዚህ I'm not going to be able to do that.
በጣም ይቸኩላል ይቸኩላል ለምንድን ነው ያገለግለው ያለው ወንድሞቼ ማለት ነው ኦልሞስት አገልግለዋል አሁን ለብዙዎች ስለምጸልይ ማለት ነው ጌታ ያለ ሜሴጅ እንደው ቆይ በዙ ምንድነው እንዳትለኝ መቼም ክስት ወዳላችሁ አንዳንድ ሰዎች ንገርልሻለሁና እንደው ጌታ ቃሉን ተንተርሶ ተናገደ ጉደም እናገ ስለምፈልግ ይሄንን ቃል አነባ ነው ከዚህ ቃል በኋላ ስጸልይ ግን እንዲህ ይሆናል ንግሮቻችሁ ይቀየራል አሜን እስቲ አሜን ዛሬ ከእናንተ ጋር የማወራው አንድ ቃል የቃሉ ፍሬ ሐሳብ ልንገራችሁ እስከ ማታ ሳገለግል የሚቆየው በአንድ ሐሳብ ብቻ አንተ ብቻ ፊትን ወደ እግዚአብሔር መልስ አሜን ንካርግና ብቻ አንተ ፊትን ወደ እግዚአብሔር መልስ ብለሱ ወዴት ወዴት ይደግማለሁ አንተ ብቻ ፊትን ወደ እግዚአብሔር በደም ስሙኝ በዚህ ወር በዚህ አመት በ2020 2012 በዚህ አመት ማነው ወደ ወንድም አይደለም ወደ አጎቲ አይደለም ወደ አባቲ አይደለም ወደ ፓስተር አይደለም ወደ ነቢ አይደለም ወደ ልጆች አይደለም ወደ ማንም ወደ አካውንት አይደለም ወደ ራስም አይደለም አንተ ብቻ ፊትም ወደ እግዚአብሔር መልስ እሺ አንድ ጊዜ ብቻ ወደ ላይ ቀና በል ሲያንደ ወደ ማልኩ የሰራዊት ጌታ እግዚአብሔር ለዚህ ጉባኤ እንዲህ በል ብሎኛል አሜን አሁን ከዚህ ቃል በኋላ ቅድም ይያቻለሁ ለኪያውንች ያነባለሁ ጌታ ዓለም የመናገር ጀምራለሁ በመንፈሳዊ ዓለም ከ3 ሰከንድ በኋላ 360 ዲግሪ ወጥ ይቀየራል አሜን እስቲ አሜን አሁን ታቃላችሁ እያንዳንዳችሁ ዛሬ ማለት ነው ከራሴ አውጥተ እይታን ወደ እግዚአብሔር ትቀይራለ አሜን ባሰባችሁ መንገድ አይደለም ባላሰባችሁ መንገድ ይመጣል እንድም ሆነ ከዚህ በኋላ የሞአብና የአሞን ልጆች ከነርሱ ጋር ሙአናሚያን ኢዮሳፈትን ሊዋጉ መጡ። ወረኞችም መጡ ከባህሩ ማዶ ከሶርያ ታላቅ ሰራዊት መጡ በኋላ እነሆ አይኒ ጋዲ በተባለች በሐሴሱ ታመርናቸው ብሎ ለኢዮሳፈት ነገሩት። ኢዮሳፈትም ፈራ እግዚአብሔርን ሊፈልግ ፊቱን አቀና በይሁዳ ሁሉ ጾም አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔር ይፈልጉ ዘንድ መጡ። ኢዮሳፈትም በይሁዳና በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲስ ወዳይ ፊት ቆመ እንድም አለ አቤቱ የአባቶቻችን አምላክ ሆይ በሰማይ ያለ አምላክ አንተ አይደለንም የአይዛብ መንግስታት ሁሉ የምትገዛ አንተ አይደለንም ኃይልና ችሎታ በእጅ ነው ሊቋቋም የሚችል የለም አምላካችን ሆይ በዚህ ምድር የነበሩትን አይዛብ ከሕዝብ ከእስራኤል ፊት ያሳደዱ ለወዳጆችም ለአብርሃም ዘር ለዘላለም የሰጣት አንተ አይደለንም ይስክታ ነው አሁንም እነሆ እስራኤል ከግብጽ ምድር በወጡ ጊዜ ያልፈባችሁ ዘንድ ያልፈቀደላችሁ ነገር ግን ፈቀቅ ብሎ ያላጠፋቸው የአሞንና የሞአብ ልጆች የሴሬ ተራራ ሰዎች እነሆ ለወሮቶቻችን ክፋት ይመለሱናል ከሰጠን ርስት ያወጡ ዘንድ መጥቷል አምላካችን ሆይ አንተ አትፈርድባችሁ ይህን የመጣብን ታላቅ ወገን እንዲቃወም ዘንድ እኛ አንችልም የምናደርጋውንም አናውቅም ነገር ግን አይኖቻችን ወደ አንተ ናቸው የይሁዳ ሰዎች ሁሉ ከህፃናቶቻቸውና ከሚስቶቻቸው ከልጆቻቸው ጋር በእግዚአብሔር ፊት ቆሞ ነበር የእግዚአብሔር መንፈስ ከአሳፍ ወገን በነበረው በሌዋውያን በማታንያን ልጅ በዮኤል ልጅ በበናስ ልጅ በዘካርያስ ልጅ በዩዘኤል ላይ በጉባኤ መካከል እንዲህ አለ የይሁዳ ሁሉ በኢየሩሳሌም የምትኖሩ ሁሉ አንተም ንጉስ ኢዮሳፈጥ ስሙ እግዚአብሔር እንዲላችኋል ሰልፉ የእግዚአብሔር ነው እንጂ
የናንተ አይደለምና ከዚህ ታላቅ ወሬ ተነሳ አትፍሩም አትደንግጡ ነገ በነርሱ ላይ ወረዱ እነሆ በጽጣቅባት ይወጣሉ በሸለቆ መሻ ላይ በይርፋኤል ምድር ባዳ ፊት ለፊት ታገኛላችሁ እናንተ በዚህ ሰልፍ የምትዋጉ አይደላችሁም ይሁዳና ኢየሩሳሌም ሆይ ተሰለፉም ዝም ብላችሁ ቆሙ የሚሆነው የእግዚአብሔር መድኃኒት እዩ እግዚአብሔር ከእናንተ ጋር ነውና አትፍሩም አትደንግጡ ነገ ውጡባችሁ ኢዮሳፍጥም በምድር ላይ ተደፋ ይሁዳ ሁሉ በእስራኤልም በኢየሩሳሌም የሚኖሩ በእግዚአብሔር ፊት ወደቁ ለእግዚአብሔርም ሰገዱ ለዋይ የቀናት ልጆችና የቆሬ ልጆች የእስራኤል አምላክ እግዚአብሔር በእጅግ ታላቅ ድምጽ ያመስግኑ ዘንድ ቆሙ ማልዶም ተነሱ ወደ ተቀም ምድር ባዳ ወጡ ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ በአምላካችሁ በእግዚአብሔር እመኑ ትጾኑም አላችሁ በነቢያቶችም ይመኑ ነገሩ ይሰለላችኋል አለ እስቲ አሜን እጅግ ከፍ አርግዛንደ አይኔን ጨፈነ የሰራዊት ጌታ እግዚአብሔር ሆይ ስሜ ይባረክ በዛሬ ቀን አስደናቂ እንዲገለጠ ይህ ጉባኤ ሁሉ ባንተ ይታሰብ ማንንም ከነሐዘን አይመለስ ማንንም ከነሸክም አይመለስ ማንንም ከነበሽታ አይመለስ ይህንን ጊዜ ይህንን ሰዓት የሚቃወም አውሬ ሁሉ ይመታ ጨለማ ሁሉ ይወገደ ወንድሞቼ ባንተ ይታሰቡ ኢትዮጵያ ባንተ ይታሰቡ እናቶቼ ባንተ ይታሰቡ አባቶቼ ባንተ ይታሰቡ የማንንም ቀንበር ዛሬ ይሰበር እኔም ባሪያ በደም ይሸፍነኝ በጌታ በኢየሱስ ስም አሜን እስቲ አሜን ሰይ ሲያሽብል እዚ ድገምሲ አሁንን ድገምሲ እኔ ያነበብኩ ቦታ ዜና ነው ሁለተኛ ዜና ነው ያነበብኩ በኋላ ቦታውን በግልጽ አስቀምጣለሁ ልባችሁ ወደዚህ እንዲሆን ነው ቦታው መናገረው ያ ታቃላችሁ በያስባሉ ብዙዎቻችሁ ጌታ ይባረክ እዚህ ቦታ ላይ ስናይ ትልቁ ታሪክ የሆነ ያለው የሞአብና የአሞን ልጆች ጉዳይ ነውና እንደዚህ ሞአብና አሞን የሚባሉ ማለት ነው እግዚአብሔርን አብርሃምን ማለት ነው እግዚአብሔር አብርሃምን ካለበት ከታራ ማለት ነው መጣና አሁን ጊዜ ደርሷል ልጄ ሆይ ና ውጣ አለው ማንን አብርሃምን ውጣ ካለ በኋላ ማለት ነው እኔ አንተን ወደ ማሳይ ምድር ትሄዳለህ ውጣ አሁን አለ ላንተ ቤተሰብ አያስፈልግም አባትም እናትም ወንድም አጎት አያት ማንንም ሰው አያስፈልግም ላንተ ግን የመውጣት ጊዜ ደርሶልሃል አለው እስቲ አሜን የምን ጊዜ ደርሶልሃል የመውጣት ጊዜ ደርሶልሃል ብሎ ማለት ነው አብርሃምን ጠራው ከዛ አብርሃምን ና ላንተ ማንንም አያስፈልግም ውጣ ነው ያለው አብርሃም እሺ ብሎ ግን ሲወጣ ብቻው አልወጣም የወንድሙ ልጅ ይዞ ወጣ ሎጥ ይዞ ልክ ሲወጣ ማለት ነው እግዚአብሔር እያየ ዝም ነው ያለው ኢየሱስ ጌታ ነው አሜን አትይ እያየ ዝም ነው ያለው አብርሃም ምን ነካ እኔ እኮ አንተ ብቻ ነው ያልኩ ይሄን ሰው ለምን ይዘህ መጣ ብሎ ዝም ነው ያለው ጌታ መልካም ነው ነካርግና አንተ ራስህ ብቻ ትወጣለህ በለስ ትወጣለህ ከናንተ ቤት ከናንተ ሀገር አንተ ራስህ ትወጣለህ እግዚአብሔር አንተን ይፈልጋል ማንን ይፈልጋል ሲንግል አንተን ብቻ እስቲ ጂኒየር ግስቲ እንዴ ነገ አበል አዎ አንድ አንተን ብቻ እግዚአብሔር ይፈልጋል አብርሃም ግስ ወጣ ብቻ አልወጣም ሎጥ ይዞ ወጣ ልክ ሲወጣ እግዚአብሔር ዝም ነው ያለው ዝም ያለው ማለት ነው ተመቸኝ ብሎ አይደለም በሆነ ቀን ማለት ነው እለ ያለው ማለት ነው እኔ ዛሬ አንድ ቃል አውጣለሁ እርግጠኛ ሆኜ እናገራለሁ አንተ የእግዚአብሔር ሰው አንተ የክዳን ሰው በአንዳንድ ምክንያት እግዚአብሔር ውጣ ብሎ ማለት ነው ከወጣችሁ በኋላ ማለት ነው ባጠገባችሁ ይሆን ያሉ ሰዎች አሉ መለየት ያለባችሁ ሰዎች አሉ እኔ ዛሬ አንድ ቃል አውጣለሁ ከነገ ሰኞ ጀምሮ አንዳንድ ሰዎች ካንተ ጎን ይለያሉ አንተ ግን ትቀጥላለህ አንቺ ግን ትቀጥያለሽ እስቲ እኔ ግን እቀጥላለሁ በሳደ ይዞ ወጣ ከወጣ በኋላ ማለት ነው ልክ ከተወሰነ ጊዜ በኋላ ትላንትና ሲወጡ ማለት ነው አብርሃም ምንም የለው ሎጥ ምንም የለው ሁለቱ ባዶ ናቸው የሰማው አብርሃም ነው ሎጥ አብርሃምን ሰማ እንጂ ጌታን አልሰማም ግን ተያይዞ ወጣ ከወጡ በኋላ ከተወሰነ ጊዜ በኋላ ቃል የገባው እግዚአብሔር ለአብርሃም እንዲህ አለው ዛሬ በዚህ በአባቴ ምድር ያለ ሀብት የለም አለ ብር የለም ልጅ የለም ኑሮ የለም ያንተ ጉዳይ ሁሉ ባዶ ሆኗል እኔ ግን አንተ ከዚህ ምድር አወጣለሁ አለ ልክ ግን ከዚህ ምድር አንተ እንደ ቃል ከወጣ አለው ከወጣ ከዛሬ ቀን ጀምሮ በምድር ላይ እኔ ስምን አካብዳለሁ አንድ ቃል አውጣላችሁ ከዛሬ ጀምሮ በኢትዮጵያ ይሁን በኤርትራ ይሁን በአፍሪካ ይሁን በዓለም ደረጃ ይሁን እግዚአብሔር ስማችሁን አዝናችሁ በኃይል ያወጣል ስራችሁ በኃይል ይገለጣል ጸጋችሁ በኃይል ይገለጣል ስማችሁ በኃይል ይገለጣል ደግሞ ጸጋው ያገኛችኋል እንደ ቃል አንተ ከወጣ አለው
ለብዙ አይዛቦች አባት አደርጋለሁ በፍጹም ይባርካለሁ ከፊት እንጂ ኮላ አትሰለፍም በመስጠት እንጂ በመቃንት አትታወቅም እኔ ካንተ ጋር ይሆናለሁ አለ እሺ ብሎ አብርሃም ወጣ ይሄን ብቻ አይደለም አብርሃም አቤት አንተም ባባቴ ምድራው በዚህ ከተማ አሁን እስካሁን ልጅ የለም ልጅ የለኝም እና አላውና ሰማይን አሳየ ሰማይ ካሳየ በኋላ ማለት ነው በሰማይ ያለው ኳክብቶችን አሳየ ቁጥር አለው 1 2 3 ብሎ ሞከረና ማይቆጠር ነው ይሄ ማን ያልችልም ማለት ዘሪህን እንደዚህ ያበዛለው አለው አሁንም ወደ ወንዙ ጋር ወሰደና አሻባን አሳየ አሻባ ቁጥር አለው አሻባ አየና አያ አሻባ አይቆጠርም አለው እኔ ዘሪህን እንደዚህ አሻባ አበዛለው አለ ሃሌሉያ አንድ ቃል አውጣላችሁ ከዚህ በኋላ የናንተ ዘር መንዘር በሞት አያልቅም በክፉ መንፈስ አይበላም እግዚአብሔር ይባርከ ይባርካችኋል ደስታችሁ ሙሉ ይሆናል እስቲ አሜን እጅሽ እንዲያርግና በእኛ ቤት ጭንጋፋ አይሆንበት እስቲ ሀዘን አይሆንበት እስቲ ኪሳራ አይሆንበት እስቲ ለቅሶ አይሆንበት እስቲ በኢየሱስ ስም ሆነላችሁ አሜን አሁን አብርሃም ማለት ነው በየቀን ማለት ነው ልዩ በረከት ልዩ በረከት ልዩ ሀብት ሲመጣ ትላንትና ባዶ ከሱ ጋር የወጣው ሎጥ ማለት ነው አሁን ነገር ፈለገ ዝም ብሎ ቀን ማታ ንግግሩ ሁሉ አማርኛ ነው ቅኔ ነው እስቲ አሜን እስቲ አሜን ንግግሩ አለ ሁኔታው አለ ለአብርሃም አልተመቸው ከፈለገ በዛ በኩል ያጣላል ወይ ዛሬሱ ይናገራል አብርሃም አንድ ቀን ጠራው እንዴ ያለው ና እስቲ ያለው ጠራውና እኔ ምን ያው እኔና አንተ እኮ ያንተ አባት ልጆች ነን አለ በዚህኛ ምን አጣላን እኛ በዚህ ምን አጣላን አሁን አንድ ቻንስ ልስጥ አለ ትላንትና በርግጥ እኔም አላመጣው አንተም አላመጣው ግን መጣ የሁሉም ነገር ጌታ ይባረክ ያው ትላንትና እንደምታቀኝ ማነው እኔ በአባቴ ምድር ይያለው የምሰራው ስራ ሁሉ የማይመጥነኝ ስራ ነው የምሰራው ግን እግዚአብሔር ወጣ አለ እንደ ቃል ወጣው ያው ባረከኝ አሁን ደግሞ ማለት ነው በየቀን ነገር ለምን ትፈልጋለህ ስለዚህ እንድናደጋለህ አሁን ለኔና ላንተ እስከዛሬ አንድ ላይ የሰራን ቆይተናል አሁን ግን እንለያያለው ካለ በኋላ ምርጫ ሰጠለሱ ከፈለከ አንተ ሰመንን እኔ ደቡብ አንተ ምስራቅን እኔ ምዕራብ ባንተ ምርጫ ማለት ነው ምረጣለው ከአራቱ ቦታዎች ማለት ነው ይሄው ምረጥ ነው ያለው ወዲያው እንዲህ አለ አለ ወጥ አየና ሲአይ ማለት ነው አንድ ቦታ ማለት ነው እጅግ በጣም ማለት ነው ብዙ ሳራ አለ ብዙ ግጦሽ አለ ለከብት ይመቻል ለኑሮ ይመቻል አየውና እኔማ እኔ ቦታ ምርጫለው አለ እንግዲህ ምርጫው ለኔ ከሆነ ቻንሱ ከሰጠኝማ እኔ ምርጫለው ይሄንን አለ በምርጫው ልክ ነው ከላይ በኩል ሲታይ ማለት ነው ወለተም ግጦሽ አለ ወለተም ሳራ አለ ወለተም ሀፍት አለ ወለተም ነገር ሁሉ መልካም ነው ከላይ በኩል ሲታይ በስጋ ሲያይ ማለት ነው ይመቻል አብራን ደውን በጌታ መፈስ ያየው ማለት ነው ከላይ ይመቻል እንጂ በውስጡ ሞት አለ ሎጥ የሚያየው ማለት ነው አሁን የስጋ ጉዳይ ነው የሚያየው አሁን የምታየው ጉዳይ አብርሃም የሚያየው ጉዳይ ማለት ነው ከተወሰነ ጊዜ በኋላ ሊነሳ ያለው ማለት ነው የገሞራ እሳት ነው የሚያየው ኢየሱስ ጌታ ነው አሁን የምታየው ይመቻል ይሄ ጥሩ ነው በስጋ አይን ይመቻል ግን በጌታ መንፈስ ሲታይ ማለት ነው ከነገ በኋላ ከሳምንት በኋላ ከወር በኋላ ሲታይ ማለት ነው እጅግ በጣም አስቸጋሪ ከተማ ነው ሎጥ ግን ያንን መረጠ እሺ ወሰዳለና አብርሃም ቀጠለ ከተወሰነ ጊዜ በኋላ ማለት ነው እዛ ከተማ ላይ ማለት ነው ከባድ የሆነ እሳት ዘነበ ሰው ሁሉ ሲሻገር ማለት ነው ሎጥም አንድ ላይ ይሄዱ ይያሉ ማለት ነው እዛ ቦታ ላይ ቤተሰቦቹ ያለው ጉዳይ ሁሉ በዛው ከተማ ቀረ ሲቀር ግን ማለት ነው አብርሃም ተሻገረ አብርሃም ሲሻገር ማለት ነው ሁለት ሴት ልጆች ተሻገሩ አንድ ላይ አሜን አሁን ሞት ቀረ እንጂ ልጆች አሉ ሴቶች አሉ እነዚህ ሴቶች እንዲህ ያሉ ከጊዜ በኋላ ማለት ነው እዚህ ከተማ ላይ እንግዲህ ሌላ ወንድ የለም ሌላ ሴትም የለም ኑሮ እንደዚህ የለም የግድኛ ብቻ ወጥተን ምን እናደርጋለን አሁን ማረግ ያለብን ወደ ምንድነው ፍሪያማ መሆን አለብን ፍሪያማ መሆን ምን ይችላል ማለት ነው አባታችን እናጠጣና እሱ ካልሰከረ ከኛ ጋር አይተኛም ብሎ ማለት ነው አባታችን ወዝዶ አጠጡ አበሉ ተኙ ከሱ ጋር ሁለቱም ልጅ ወለዱ የተወለዱ ልጆች ማለት ነው አንዱ አሞን አንዱ ሙአብ ናቸው እነዚህ ማለት ነው መርገም ያለባቸው ሰዎች ናቸው ጌታ አይፈልጋቸው እንደዚህ አይነት ልጅም አይፈልግም ህይወትም አይፈልግም ግን ተወለዱ በዛ ኑሮ ቀጠሉ እነዚህ ሙአብና አሞን የሚባሉ ሰዎች ማለት ነው ደሞ ለእስራኤል ማለት ነው ሁሉ ጊዜ ሸክም ሆኖ ድንጋይ ሆኖ እያንዳንዱ በእያንዳንዱ ጊዜ ማለት ነው እግር እግራቹ የተከተሉ ብቻ ማለት ነው አደገኛ ጦር አምጪ ሆኖ ትላንትና በመርገም የመጡ ሙአብና አሞን በቁጥር ማለት ነው እየበዙ መጡ እንደ አበጣ በጣም ብዙ ናቸው 1 2 3 4 ተብሎ ማይቆጥር በጣም ብዙ ሆኑ አሜን
አንድ ቃል አውጣላችሁ እስከ ዛሬ ድረስ በእናንተ ቤት እግር እግራችሁ ሲከተል የነበረ የተኛው መርገም ከዛሬ ማታ ጀምሮ ይመለሳል። እስቲ አሜን። አንተ ያላመጣው አሁን ታቃላችሁ። ብዙ ጊዜ እዚህ ቤት እየሰማችሁ ማለት ከእንትና በኩል እየመጣ መርገም ይባላል ማለት ነው። አንተ ቃል አመጣው ያንተ ችግር የለም። ያንተ ጋብቻም ህጋዊ ነው፣ ኑሮም ህጋዊ ነው፣ ስራም ህጋዊ ነው። አንተ ያላመጣው ግን እየመጣብኝ መርገም አለ። እግዚአብሔር የማይፈልገው ያልተበጠሰ ከዛ የተነሳ ማለት ነው። ሁሉ ጊዜ በነገር ሁሉ ማለት ነው ጭንገፋ ያለባችሁ ሰዎች አላችሁ። አሁን ዛሬ ሹሩ እኛ እናገራለሁ። የጌታ መንፈስ ብሎኛል ከዛሬ ማታ ጀምሮ ማለት ነው መርገም በእናንተ ቤት አይቀጥልም። ጭንገፋ ባንቺ ላይ አይቀጥልም፣ በቤታችሁ አይቀጥልም። ጭንገፋ የግድ ልጅ ብቻ አይደለም፣ የስራ የራእይ የኑሮ የጉዞ በሁሉም ጉዳይ ማለት ነው እምቢ ያለው ማለት ነው ላንተ ብቻ አይደለም፣ ላንቺ ብቻ አይደለም፣ ላንተ ጭምር እናገራለሁ። መርገም ተሰበረ፣ ጭንገፋው ይነሳል። እጅን አወዛወዘን አገኘኝ በል ሳንተ ድገምስ አገኘኝ በል ሳንተ አሜን። እነዚህ መጡ አሁን በእስራኤል ላይ በኃይል መጡ። አሁን ሊያጠፉ ነው። እዚህ ጋር ዮሳፈጥ አለ፣ ጌታን የሚወድ ጌታን የሚከተል የእስራኤል ሰዎች ሀለቀው ዋናው አለ። እዚህ ጋር ወረኞች መጡ ነው እንዲህ አለ። በቃ አሁን ጉዲ ነው አለ። አሁን አለቀልህ አለ። አንተ ከዚህ አታመልጥም አለ። ምን ተፈጠረ? ይኸውልህ እንደ አንበጣ ብዙ የሆኑ ብዙ መሳሪያ ያላቸው በቁጥር ብዙ የሆኑ እነዚህ የሞዓውያን እነዚህ የአሞን ሰዎች ሶስት መንግስታት ተነስቶብሃል። ትላንትና እግዚአብሔር አተረፈ እንጂ ከዚህም አሁን አታመልጥም፣ አሁን አለቀልህ ብሎ ነገሩት። እውነትም ብሎ ሲያይ ማለት ነው እየመጡ ነው። በኃይል እየመጣ ያለው ሰው ሁሉ ማለት ነው መሳሪያ ያለው እውቀት ያለው ቦምብ ያለው ሽጉጥ ያለው ሱሪ ሁሉ ሱሪያችን እዚህ ያደረገ ብቻ ነው። ሲታይ ያስፈራል። ይሄ የእግዚአብሔር ሰው ይሄ እንደሰማ አየና አሁን ፈራ። አሁን ፈራ። እዚህ ጌታ አለ እንጂ መሳሪያ የለም። ጌታ አለ እንጂ የሰው ቁጥር የለም። ጌታ አለ እንጂ ያልተማሩ ናቸው። ጌታ አለ እንጂ ያላደጉ ሰዎች ናቸው። ጌታ አለ እንጂ በማንስ የለም። ከዛ ጠራቸው ያሉ ሰዎች አሁን ስሙኝ አለ። አሁንማ ተከበናል አለ። አሁን ተከበናል፣ አሁን ጉዳችን ነው አለ። ሲያመን ዛሬም በዚህ ጉባኤ አላችሁ የሽጉጥ ማሰሪያ ሳይሆን ማለት ነው የቤት ሰላም ያጣችሁ ሰዎች አላችሁ። በኑሮ ሁሉም ማለት ነው ሽጉጥ አይደለም፣ ሽጉጥ አሁን ሰላም ነው። ግን ሰላም ያጣችሁ ሰዎች አላችሁ፣ ተከባችሁ ያላችሁ ሰዎች አላችሁ። እኔ ግን እንዲህ ብዬ ቃል አውጣለሁ፣ ከእነሱ ጋር ካለው ከእኛ ጋር ያለው ይበልጣል። ከእነሱ ጋር ካለው ከአንተ ጋር ያለው ይበልጣል። የእግዚአብሔር ሰው እንዲህ አለ፣ አሁን ተከበናል። በቀን ሊያጠፉ ነው። ያለን አንድ ቻንስ ብቻ ነው። አሁን መጸለይ አለብን። አሁን እኛ የትም ቦታ ማለት ነው ህግ አዋቂም አያስፈልግም፣ ጓደኛ ዘመድም አያስፈልግም። መሳሪያ እንግዛ እንዳይባል በእኛ እጅ ምንም የለም። አሁን ያለን ቻንስ ምንድን ነው? ባለን መሳሪያ። ምንድን ነው መሳሪያቸው? ጾም ጸሎት። ጠራቸውና ሰዎች እየመጡ ነው። አሁን እንዲህ እናደርጋለን፣ ያለን ቻንስ አንድ ብቻ። ምን እናደርጋለን? ከየት እናምጣ መሳሪያ ይላል። ግማሹ ጉድ ይላል። እዛ ውስጥ ብዙ ሰዎች አሉ። አንዳንድ ማለት ነው አረ መሳሪያ እንግዛ ይላል። አንዳንድ እንትና እንደውላ። አሁን ይሄ ሁሉ አያዋጣም አለ እግዚአብሔር ሰው። የሚያዋጣ ነገር አንድና አንድ ብቻ። ምን እናደርጋለን? አይኖቻችን ወደ እግዚአብሔር እናነሳለን። ወደማ አይኖቻችን ወደ እግዚአብሔር እናነሳለን። ሁሉ ጾም ገቡ። እዚህ ጋር ጾም ገብቶ በእነሱ ውስጥ ነቢም አለ፣ ዝም ብሎ ጉባኤም አለ። እየጸለየ ያለ ማለት ነው። ባልተጠበቀ ሰው በኩል ጌታ መጣ። ሰው ሁሉ ፈርቶ ነው ያለው። ጦሶ እያሉ ማለት ነው። መልስ መጣ ከእነሱ በአንድ በኩል። እግዚአብሔር እንዲህ አለ፣ ስሙኝ አለ። ከዛ አንዱ ተነሳና ወዲያው እንዲህ አለ፣ አረ ስሙኝ አሁን ድምፅ መጣ አለ። እሺ ምን አለ? አሁን ሰምቻለሁ። ምን ሰማ? እግዚአብሔር እንዲህ ብሎኛል። ምን አለ? ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። እጅ ከፍ አድርጋ እንደ እግዚአብሔር ሰው። ሰልፉ የማን ነው አለ እኮ እናንተ ሰዎች አሁን ስሙኝ አለ። እናንተ በዚህ ጦር የምትዋጉ ሰዎች አይደላችሁም አለ። ሰልፉ የእግዚአብሔር ነው እንጂ የእናንተ አይደለም። እናንተ ግን ዝም ብላችሁ በአይናችሁ ታያላችሁ። እግዚአብሔር ጠላትን ወደ እጅ አሳልፎ ይሰጣል። አሁንም ደገመና ይህንን በሰማችሁ ነገር ልባችሁ አይውደቅ፣ አሁን ተዘጋጁ አለ። ምን እናደርጋለን? አሁን ተዘጋጁ፣ ወደ ጦርነት እንሂድ። ወደ ጦርነት ምን ይዘን? ልብሳችን ለብሰን። ረጅም ልብስ አለ እዚህ ቤት? ትጂና እስቲ እንግዲህ በዛ በኩል ያለው ሰው ሁሉ ማለት ነው። እስቲ አሜን።
በዛ በኩል ያለው ሁሉ ማት ነው ማሰሪያ ይዟል ሽጉጥ ይዟል ብዙ ነው በቁጥር በዚህ በኩል ያለው ሰዎች ሁሉ ባይብል ይዞ ማት ነው ዝማሬ ጀመሩ ወርሺፕ ነው የሚያደርጉት ጦር ሜዳ እዛ በኩል ያለው ሰዎች እንግዲህ በዛም እየመጡ ነው በዚህም እየመጡ ነው በዚህ በኩል ያለው ሰዎች ምንም ማሰሪያ የለ በቁጥር ይሄን በቃ ልክ እንደዚህ ናቸው ትንሽ ናቸው እነዚህ ሰዎች ባይብል ቁጭ አድርጎ ማት ነው አሁን የዱ ነው እንዲህ ነው ምርት እንዲብዩ አሹ አማንክና አሹ ተጎይነክና ወሰውና አግድክና ሄጋው ጨቀትክና ታንደቆ ገለትክ አሜን አቲማ አላሜ ገማ ሜርገን አማኑ ይዘልን ጉልስ አማኑ አወሪያ ካሻደ ሃሌሉያ ቶርታል ጀንደል እስቲ አሜን እቲ እየተሰማ ያለው ጉዳይ ከባድ ነው ሰዎች ይዘምራሉ እንዴ ግማሽን አርጆ ኦኬ ያ ይላል ይዘምራሉ በዚህ በኩል ያለው ሰዎች ወርሺፕ ዝማሬ በጀመሩ ጊዜ እግዚአብሔር እዛ ባለው ሰዎች ላይ ድብቅ ጦር አስነሳ ድብቅ ጦር ተነሳን እኔ ዛሬ አንድ ቃል አውጣለሁ እርግጠኛ ሆኜ እናገራለሁ በጠላቶች መንደር ድብቅ ጦር ይነሳል እዛ ጦርነት ይነሳል እዛ ውጊያ ይነሳል እዛ ክንዱ ይገለጣል እስቲ አሜን እነዚህ ሰዎች ገና ከቤት ወጥቶ ማን ነው እየዘመሩ ነው ግን ፈርቷል ዝም ብሎ ግን ይዘምራሉ ልክ እዛ ቦታ ሲደርሱ ግን ማለት ነው ጠላቶች አንዱ በአንዱ ላይ ሽጉጥ አንስቶ እዛው አልተሰማሙም ህግ ያወጡ ደንብ ያወጡ ቅጣት ያወጡ ሰዎች በሆነ ሰዓት ተጣሉና አንተ ዝም በል አልልም አንዱ እዛው ጨረሰ እነዚህ ሰዎች እየዘመሩ ሲደርሱ ግን ማለት ነው ሰው ሁሉ ሞቷል እኮ እረሳ ብቻ ተኝቷል ሲደርሱ ሞቷል እንዴ ሞቷል እንዴ እስቲ አሜን ባጠገብሽ በቀኝ 10 ሺህ በደምሮ 11 ሺህ ይነሳሉ ወዳንተ ግን አይቀርቡም በአይኔ ትመለከታለ በኔ ታምናሃልና እስቲ አሜን እግዚአብሔር ያስጥላችኋል እግዚአብሔር ያስጥላችኋል እግዚአብሔር ያስጥላችኋል እኔ ካንተ ጋር ይሆናል አሜን አቲማ እስቲ አሜን ገና ከቤት ወጥቶ እየመጡ እንዲላሉ ልጅ ያለው ምስ ያለው ሁሉ ደብና ያውላችሁ ና እንዲህ ብለው ወጥቷል እንግዲህ አሁን ወደ ውጊያ ነው የሄዱ ያለው በቃ ፋሚሉ ሁሉ መጣን እንግዲህ ከታይ ሳምንት ለኛ የሞት ሳይሆን አይቀርም ጠላቶች መጥቷል ጉዳይ ከባድ ነው ግን መሄድ አለብን እስቲ በቃ ልጄ መጣለሁ ወንድሜ መጣለሁ ብሎ ሁሉ ሰው ወጥቷል እየፈራ እየሰጋ እስቲ አሜን እየፈሩ እየሰጉ ወጥቷል ሲሄዱ ግን ማለት ነው መቼም በህይወት አንመለስም አሁን ጉዳችን ነው ብሎ እየሰጉ ወጥቷል ሲደርሱ ግን ማለት ነው ነገር ሁሉ ቦታ ይዞ አልቆ ነው የጠበቀው እኔ ዛሬ አንድ ቃል አውጣላችሁ ብዙዎቻችሁ እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት እርግጠኛ ሆኜ እናገራለሁ የምዝጋና ሳምንት ይሆናል ቀጣይ ወር የምዝጋና ወር ይሆናል ቀጣይ ሳምንት የምዝጋና ሳምንት ይሆናል የእግዚአብሔር ክንድ ያገኛችኋል እግዚአብሔር ይቀድማል ማን ይቀድማል እግዚአብሔር ይቀድማል አሜን እስቲ አሜን ይሄን ብቻ አይደለም እየመጡ ያሉ ሰዎች በቁጥር ብዙ ናቸው ይሄ ብዙ ማነው መሳሪያ አለ ወርቅ አለ ሰዓት አለ ብር አለ ያለ ጉዳይ ሁሉ ይዞ መጥቷል በዚህ በኩል ያሉ ሰዎች ትንሽ ናቸው በቁጥር ጌታ አለ እንጂ ትንሽ ናቸው ይሄ ህዝብ የሚያከርሰው ሁሉ ማነው እዚህ አስባው እናንተ ሁላችሁ ማነው በኪሳችሁ ያለው ገንዘባችሁን ብታወጡ ሰዓታችሁን ብታወጡ ጫማችሁን ብታወጡ እዚህ ላለው ሰው መሸከም ሁሉ አይችልም ልክ እንደዛ ማነው ሰዎች ሲመጡ ብዙ ጉዳይ ይዞ መጥቷል እነዚህ ሰዎች በዚህ በኩል ያሉ ሰዎች እየዘመሩ ሲሄዱ ማነው ሰው ሁሉ አልቆ በዛ ቦታ ላይ ምን አለ ዶላር አለ ፓውንድ አለ ብር አለ ዩሮ አለ ገንዘብ እንዳለ ብር በብር ሆኗል አሜን ከሰረን ብራሉ ይወጡት ግን ከሄዱ በኋላ ማነው አንድ ቀን ሙሉ ማነው ገንዘብ ቢያመጡ አላለቀም ሁለተኛ ቀን አላለቀም ሶስተኛ ቀን አላለቀም አራተኛ ቀን አላለቀም ምንድነው ማላለቆ ገንዘብ በገንዘብ ሆኗል አሜን ከሰርኩ ተዋረድኩ ያልኩ ይሄ አመት እርግጠኛ ሆኜ እናገራለሁ የሃዘን ሸለቆ ሳይሆን የበረከት ሸለቆ ይሆናል እሺ ይሄ አመት በልሲ ለኔ የበረከት አመት ይሆናል
የምን አመት ይሆናል? ለብዙዎቻችሁ የጌታ መንፈስ ያሳየ እግዚአብሔር ይብሎኛል። ይሄ አመት የበረከት አመት ነው። አሜን። የምርኮ አመት ነው። አሜን። የክብር አመት ነው። አሜን። የስኬት አመት ነው። አሜን። የሰላም አመት ነው። አሜን። ምርኮ ፈጠነ። ብዝበዛው ቾኮለ። አሜን። እዚ ወሰር ከበሳንደ ወሰር እኔ የማውደኝ ጋር በጌታ መንፈስ ለአንዳን ሰው ማና ያላሰባችሁ ገንዘብ አሜን። እስቲ አሜን። አሜን። በሰይጣን ተይዘው ይሁን በሰዎች ተይዘው ይሁን የጌታ ቀን ስላለረሰ ቆይተው ይሁን በዚህ ወር እንዲህ ይሆናል። ምርኮሽ ወደ እጅሽ ይገባል። አሜን። አሜን። አቲማ አሜን። ዛሬ ትምህርት እናገራለሁ። ወደ እጅሽ ሊገባ ያለው አሁን። እስቲ አሜን። በተለይ ስሙኝ። አሁን ዛሬ እኔ በምጸልየው ጸሎት ውስጥ ቀን ቆርጬ በዚህ ቀን በዚህ ወር ብዬ ጸልያለሁ። ስለ እውነት የሰራዊት ጌታ እግዚአብሔር ወደ እጅ ካላስገባኝ አልተገባውም። አሜን። አቲማ የምመለስ ምርኮ አለ። የምግባ ሀብት አለ። የምጀምር መወስ አለ። የምጀምር ኃይል አለ። ወደ እጅሽ ይገባል። አንድ ሰው ዘለ ወሰርኩ ይበልሳል። እስቲ አሜን። ሰባት ፖይንት ነው የምናገረው። ሰባት ፖይንት። አሁን በጣም የሚቸኩለው ፓርቲ ለምንድን ነው? ዛሬ ለብዙዎቻችሁ መጸለይ አስቤያለሁ። እስቲ አሜን። አሜን። እስቲ አሜን። አሜን። እጅ ከፍ አድርጊ። አንድ እጅ እንደዚህ አንድ አንድ ትልቁ ስሙኝ። አሁን ሰባት ፖይንት ነው የምናገረው። በደንብ ከሰማችሁ ከልብ ከሰማችሁ ስለ እውነት የሰራዊት ጌታ እግዚአብሔር በክብር በኃይል ያኖራችኋል። አሜን። ነገሮቻችሁ ይቀየራል። አሜን። ደስታችሁ ሙሉ ይሆናል። አሜን። ይሄ አንድ ነው አይደል? አንደኛ ስሙኝ። እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል። አሜን። እየሰጋችሁና እየፈራችሁ ያላችሁ ቀጣይ ሳምንት የምስጋና ሳምንት ይሆናል። አሜን። የምስጋና ወር ይሆናል። አሜን። የምስጋና ወር ይሆናል። አሜን። እስቲ አሜን። አሜን። ሁለተኛ ነገር እነዚህ ሰዎች ከቤት ወጥቶ ሲመጡ ምንም አንነበራቸው። እየሰጉ ወጥቷል። እየፈሩ ወጥቷል። ወይኔ እኔ አልችልም፣ ምን አደርጋለሁ፣ ማን አለኝ ያለው ወጥቷል። እኔ አንድ ቃል አውጣለሁ፣ እርግጠኛ ሆኜ እናገራለሁ። ቃል እኮ እንደምለው ከሆነ ማለት ነው እግዚአብሔር ለሕዝቡ ይዋጋል። አንድ ቃል አውጣለሁ፣ በዚህ ዓመት አንተ አትዋጋም፣ እግዚአብሔር አንተ ይዋጋል። አሜን። በዚህ ዓመት አንተ አትዋጋም፣ ካንተ ምንም አያስፈልግም፣ እግዚአብሔር ስለአንተ ይዋጋል። አሜን። እግዚአብሔር ስለአንቺ ይነሳል። አሜን። እግዚአብሔር ይፈርጣል። አሜን። አሜን። ማን ይፈርጣል? እግዚአብሔር ይፈርጣል። ሶስተኛ ነገር በደንብ እየሰማችሁ ቀጣይ ምስጋና ሳምንት ይሆናል። በዚህ ዓመት እግዚአብሔር ይፈርታል። ሶስተኛ ነገር ልንገራችሁ። ሶስተኛ እጅ ከፍ አድርጊ። እንደው በጌታ እየሰማሽ በጌታ መቼም ይሄ ሁሉ ጉባኤ ማለት ነው ከዚህ ከሰባቱ አይወጣም። እየሰማችሁ ነው። መቼም ይሄ ሙሉ ጉባኤ እኮ ነው። ለዚህ ለሁሉ ጉባኤ ማለት ነው ሰባት ከዚህ ከሰባት ማንም አይወጣም። እጅ ከፍ አድርጊ። ሶስተኛ ስሙኝ። ልታገኙ የደከማችሁ እናንተ ልታገኙ ከተማ ቀይራችሁ ሰፈር ቀይራችሁ ምስት ቀይራችሁ ስራ ቀይራችሁ እዛ ገብታችሁ እስከ ዛሬ ማነው እንዴት አርፋለሁ ብላችሁ ማነው ብዙ የደከማችሁ ግን የልባችሁ ያላገኛችሁ ሰዎች አላችሁ። ደክማችኋል፣ ግን የልብ ጥያቄ አልተመለሰም። እስቲ አሜን። እስቲ አሜን። እንዲህ ይሆናል። 2020 ወይ ደግሞ 2012 ህያው እግዚአብሔር ነው የምላችሁ በረከት የመሰብሰብ ዓመት ይሆንላችኋል። አሜን። አሜን። አትልማ አሜን። የምን ዓመት ይሆናል? በረከት የመሰብሰብ ዓመት ይሆንላችኋል። አሜን። ነካርግና በዚህ ዓመት በረከት ተሰበስባለ። በዚህ ዓመት በረከት ተሰበስባለ። እስቲ አሜን። አሜን። ሀጦሶ ከየት ይመጣል? መቼ እዚህ ግቢ ገብተ ከየት መጣ? እንዴት WH ወርድ እዚህ ላይ ጠየቀ? ከየት ያው አያገባም መልስ አያገባሽ መልስ አሁን እኔ ታውቃላችሁ እዚህ ገብተህ እንዲሁንና ከዛ እንትና አናገር ከዛ እዚህ ገብተህ ከዛ ባንክ ጠይቅ ይሄን ሁሉ ላስረዳሽ እኔ ጊዜ እንኳን አላገኘሽም። እኔ የማውቀው አንድ ነገር ነው። ሆኖ ታገኛለሽ። አሜን። አልቆ ታገኛለሽ። አሜን። ሆኖ ታገኛለሽ። አሜን። እሱ ወሰር ከበዛን ወሰር። አዎ አሜን። 2020 የምን ዓመት ነው? በረከት የመሰብሰብ ዓመት። ትዝቀሽ እኔ ነኝ ማቆይ ጦሶ ቆጠራ ዝም ብለህ ቁጥር እስኪ ነጋዴዎች ነጋዴ በዚህ ነጋዴ ያስታውቃል። ነጋዴም ያስታውቃል። የመንግስት መስሪያ ቤት ያስታውቃል። እንዲህ አታድርግ። ያልሰራሁን ያላጨድከውን ያልደከምከውን እግዚአብሔር ያዘጋጀልህ ስለአንተ ብሎ ያስቀመጠልን ተሰውሮ ያለው ተደብቆ ያለው መዝገብ በዚህ ዓመት ይነበባል። አሜን። በዚህ ዓመት ይነበባል። አሜን። በዚህ ዓመት ይነበባል። አሜን። ያውላችሁ
እኔ እኔ ዋይጃሎ ልበል ዋይጃሎ ልክ እዚህ ቦታ ያወራ ማጥን እዚህ ቦታ ባስቀምጥ እንግዲህ አሁን እዚህ ዋ እንደነበረ ያቃለሁ ግን ከዛ በኋላ ባጣስ ሃ ቆሶ እዚህ ዋ ነብረን እትገብ አ እዚህ ላይ እንዴ እስቲ አሜን ብዙዎቻችሁ እንዴ ነው የምትሆኑት ሰዎች ፈልጎ ያጡ ነገር ማለት ነው አንተ በቀላሉ ማለት ነው ኦሶ ብለ እስቲ አሜን አሜን በቅርቡ ግዘ ወደ እጃችሁ ይገባል አሜን ወደ እጅሽ ይገባል አሜን ወደ እጃችሁ ይገባል አሜን አንድ ሰው ወሰርኩ ይበል ሳንደ ወሰ አሜን እስቲ አሜን ስለዚህ ይሄ አመት እርግጠኛ ሆኜ እናከራለሁ ያው በጌታ ፍት ከዚህ ጉባኤ ውስጥ ማና ስሙኝ ወደ 71 ሰዎች ስሙኝ ወደ 71 ሰዎች ሁለት ወር ባልሞላ ጊዜ ውስጥ ማና ለብዙ ሰዎች ብድር ያውለ በቦንድ ለመንግስት ጭምር ማለት ነው መስጠት ጀምራላችሁ አሜን መስጠት ጀምራለሽ አሜን አሁን ዛሬ ለራስህ መኖር ያቃተ አንተ ለራስህ ለልጆችህ ለህይወትህ ያቃተ አንተ ራስህ ማለት ነው ለብዙዎች ማረፊያ እስከምትሆን ድረስ አሜን ወደ እጃችሁ ይገባል አሜን ወደ እጅሽ ይገባል አሜን አንድ ሰው ዘለ ወሰርኩ አይልማ ወሰ ሰይ ሰበሰ ድገምስ ድገምስ አራተኛ ነገር እርግጠኛ ሆኜ እናገራለሁ እርግጠኛ ሆኜ እናገራለሁ በዚህ አመት ይሄ አመት የምርኮ አመት ይሆናል አሜን የምን አመት ይሆናል የምርኮ አመት አመቱ የምርኮ ይሆናል አሜን አመቱ የክብር ይሆናል አሜን አመቱ የሰላም ይሆናል አሜን አመቱ የደስታ ይሆናል አሜን የእግዚአብሔርን ያገኛችኋል አሜን ሃሌሉያ አሜን አምስተኛ ነገር ስሙኝ አሁን ታቃላችሁ ሁላችሁ ማለት ነው የሁላችሁ እድሜ ይለያያል እዚህ ጉዝ ማለት ነው 70 አለ 50 አለ 60 አለ 40 አለ 30 አለ 20 አለ 15 አመት እድሜያችሁ አላችሁ ለሁላችሁ ማለት ነው በእድሜ ዘመናችሁ እስከ ዛሬ እግዚአብሔር ባላሰባችሁ መንገድ በዚህ ወር ውስጥ ያስባችኋል አሜን በጠበቃችሁ በዚህ አይደለም በዛም አይደለም በዚህም አይደለም በፍጹም ባላሰባችሁ መንገድ እግዚአብሔር ያስባችኋል አሜን ነገሮቻችሁ ያማረ ይሆናል አሜን ህይወታችሁ ያማረ ይሆናል አሜን ደስታችሁ ሙሉ ይሆናል አሜን ጠብጥና በጎን ይያለው ከራሲ አልፎ ለሰው ትሆናለህ ከራሲ አልፎ ለሰው ትሆናለህ ሃሌሉያ እነዚህ ሰዎች ከቤት ተነስቶ ሲመጡ ግን ማለት ነው እየፈሩ ያሉ ጠላታ አለ እግዚአብሔር ግን ማለት ነው ከጠላቶቻቸው ሁሉ አሳረፋቸው አሜን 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 ስድስተኛ ፖይንት እናገራለሁ ስድስተኛ የሰራዊት ጌታ እግዚአብሔር ከተኛው ጠላት በዚህ አመት ያሳርፋል አሜን ከተኛው ጠላት አሜን ከተኛው ጠላት ከተኛው ከሳሽ አሜን ከተኛው ጉዳይ አሜን እግዚአብሔር ያሳርፋቸዋል አሜን እግዚአብሔር ያሳርፋቸዋል አሜን ሰባተኛ የሰራዊት ጌታ እግዚአብሔር በእድሜ ዘመናችሁ ከዚህ በኋላ ብዙ አማራጭ ያበዛል አሜን ወረዛም ይሆናል አሜን ወረዝም ይሆናል አሜን ወረዝም ይሆናል አሜን ጉባኤ እጅ ያጎዛጎዝና ወመንፈሱ ለካኝ ሁሉም ሰው ፈረዳ
ሃሌሉያ አሜን። ይሄ ስልክ አሁን ብርሃን ማለት ነው። አይን ያለው ሰው ሁሉ ያያል አያየ? አሁን በዚህ ጉባኤ ውስጥ ያውላችሁ ማን ማለት ነው? እንዲያም ብታደርጉ ማለት ነው የሚወድም ይሁን የሚጠላ ይሁን ዘመድ ይሁን ጓደኛ ይሁን የአሜሪካው ይሁን የካናዳ ይሁን የኤርትራ ሰው ይሁን የአዲስ አበባ ሰው ይሁን አይደለም ደ ያውላችሁ በዚህ አመት እንዲህ ይሆናል። እግዚአብሔር የራስ የሆነ ድርጅት ወደጂ ያስቀባል። አሜን። ለሰው ሁሉ የምታይ ጉብኝት በቤትሽ ይሆናል። አሜን። ያውላችሁ መቼም ይሄ ስልክ ቻርጅ ካላለቀ በስተቀር ማጥ ነው። እኔ ጋር ጠጋ ብሎ ስልክ ዝጋ። ስልክን አጥፋ እንጂ የምርሱ አይኖረኝም። እንደውም አይቢ ነቢ ስልክ ካለ እንጂ ማን ከዛ ውጪ በግድ ማንም አያዘጋ። ከፈለኩ እንዲህ ቀን ሙሉ ማድረግ እችላለሁ፣ እንዲህ ማስቀመጥ እችላለሁ። ቤት የኔ ነው፣ ማን ይከለክላል? አይደለም እንዴ? ስለዚህ አውላችሁ ከዚህ በኋላ እኔ ሳስበው ይኸው በጌታ ፊት ወደ 63 ሰዎች ስሙኝ፣ አትቀጠሩም። የትም መስሪያ ቤት አትቀጠሩም። እኔ ይሄ ነው ማለት አንዳንድ ሰዎች ማለት ነው እግዚአብሔርን አብርሃምን ውጣ ብሎ እንዳወጣው ሁሉ ማለት ነው ከሆነ ከማይመጥን ቦታ ትወጣለህ፣ ትወጫለሽ፣ ትወጣለህ፣ ትወጫለሽ። የመውጣት ጊዜ ደርሶልሃል። እኔው የምሰማው ይሄ ነው። እንደ ድንገት ትወጣላችሁ ከዚህ በኋላ ማለት ነው ለብዙ አይዛቦች አባት እስከምትሆን ድረስ እግዚአብሔር የራሱ የሆነ በር ያዘጋጅልሃል። በደም ስሙኛ በሰው ሀገር ይሁን በከተማ ይሁን በገጠር ይሁን በመንደር ይሁን እዚህ አዲስ አበባ ይሁን በብዙ ሁኔታ የደከማችሁ ሰዎች እስከዛሬ በህይወታችሁ ማኖ ድካም ያለባችሁ ሰዎች ግፍረ ያጣችሁ ሰዎች እግዚአብሔር እንዲህ ብሎኛል፣ ይሄ አመት የካሳ አመት አደርጋለሁ። አሜን። ይሄ አመት የካሳ አመት አደርግልሃለሁ። አሜን። እስቲ አነ ዝም ብላ ወዛ ወዝ ያነ እስቲ ለኢየሱስ ስለታችሁ ሰማ ጮታችሁ ሰማ ክብር I'm sorry.
ስልኪ እንዴ ብታስቀምጪ ይሻልሻል። አላጀናት ኩረዝነት ከላሩጅን በረከት በጻድቃኖች ራስ ላይ ነው። ዝም ብለ እዚህ አስቀምጠን ይቅር ያለው እዚህ ቤት ሁሉ ሜሴጅ አለው። አሜን። አንድ ቃል አውጣላችሁ። አንድ ቃል አውጣልሽ። አንድ ቃል አውጣልሽ። ከዚህ በኋላ በእድሜ ዘመኔ በረከት አታጣ። አሜን። በረከት አታጭ። አሜን። መልካም አዋጅ ይሆናል። አሜን። መልካም ክብር ይሆናል። አሜን። ታሪካችሁ ይቀየራል። አሜን። ሃሌሉያ። እኔ ወንድማቸው ገጠር ልጅ ነኝና እዛኛ ጋር ገና ስናድግ የኔ ቅቤ ይቀመጣል። ልክ እኔ እንደዚህ ማጥና ከዛሬ ጀምሮ የድካም ጊዜ በቃሽ። ሀዘን አያገኝሽ። በጌታ ፊት ሆኜ እናገራለሁ። ከዚህ ጉባኤ ውስጥ በርካታ ሰዎች እንዲህ ብላችሁ መታችኋል። እግዚአብሔር ሆይ አሁን በቃሽ በለኝ ብላችሁ መታችኋል። እግዚአብሔር እንዲህ ይላችኋል፣ ሀዘን በቃሽ፣ መከራ በቃሽ፣ የማይመጥን ስራ በቃሽ፣ ያ ከተማ በቃሽ፣ ያ ኑሮ በቃሽ። እኔ ካቸ እሆናለሁ። አዲስ በር ይጀመራል። አወዛውዝና ከዚህ በኋላ አዲስ ሆኖልኛል። በሳንዴ ሆኖልኛል፣ ሆኖልኛል፣ ሆኖልኛል። ሃሌሉያ አሜን። አሁን ለአንድ ሰው እንዲህ በልልኝ፣ ከዚህ በኋላ የቀረ እድሜ በለው እስቲ። የድካም ሳይሆን የሰላምና የእረፍት ይሆን ይልሃል። የክብር ይሆናል። እግዚአብሔር አዲስ በር አዘጋጅቶልሻል። እስቲ አሜን። አንዴ ብቻ ነካርግና አድርጎልኝ እንዳያሳፍር ብለው፣ አድርጎልኝ እንዳያሳፍር። ለአንተ የሚሆን አይመስልም አይደለም? ግን አድርጎልኝ ያሳፍር፣ አድርጎልሽ ያሳፍርሽ፣ በኢየሱስ ሆነልሽ። እስቲ ወሰንኩ በሳንዴ